ሰላም ይብዛላችሁ የተወደዳችሁ የ22 አዲስ ቤተሰቦች እንዴት ናችሁ? ሰላም ነው። ተክሌ ብርሃነ መስቀል ነኝ። ዛሬ አዲስ ቪዲዮ ይዤላችሁ ቀርቤያለሁ። የዛሬ ይዤላችሁ የቀረብኩት ቪዲዮ ከዚህ በፊት ኪቤዝን ተጠቅመን ሙዚቃ እንዴት ኦዲዮ ሪከርድ እንደምናደርግ እንዲሁም ደግሞ ሚዲም እንዴት ሪከርድ እንደምናደርግ እና የቀዳናቸውን ደግሞ ሙዚቃዎች እንዴት ኤዲት እንደምናደርግ በተወሰነ ደረጃ ማሳየት ጀምሬያለሁ። ትምህርቱ ይቀጥላል። ዛሬ የኪቤዝ ትምህርት ነው። ኪቤዝ ላይ ያሉ ቱሎች አሉ። ሙዚቃ ስንቀዳ እንዲሁም ደግሞ ኤዲት ስናደርግ በጣም በቀላሉ መንገድ መስራት እንድንችል የሚረዱን ቱልሶች አሉ። ስለዚህ እነዛን ቱልሶች አስተዋውቃቸዋለሁ። ትራንስፖርት ፓነል የሚባለው ፊት ለፊት የምናገኘው ሪኮርድ በተን ያለበት ነው። እንዲሁም ደግሞ ቴምፖ ታይም ሲግኒቸሩ እዛ ይገኛል። ሎኬተሮችንም እዛ ላይ የምንፈልገው ሌፍት እና ራይት ሎኬተሮችን እንዴት መወሰን እንደምንችል በዚህ ትምህርት ውስጥ እንመለከታለን። ሌሎችንም ቱልሶችን አሳያቸዋለሁ። ለዛሬ የተወሰኑትን ትራንስፖርት ፓነል ላይ ያሉትን አሳያቸዋለሁ። ተከታተሉት። በእርግጠኝነት ስራችሁ ላይ የሆነ የሚያቀለው ነገር እንዳለ ምንም ጥርጥር የለኝም። ተከታተሉት፣ እስከ መጨረሻው ተከታተሉት። አጠር ያለ ቪዲዮ ነው። አዲስ የሆናችሁ ሰዎች ሰብስክራይብ አድርጉ። የዩቲዩብ ቤተሰቦች እንግዲህ ቪዲዮዎችን ለሌሎች ሰዎች ማጋራት እንዳትተዉ። ከወደዳችሁት ቪዲዮን ላይክ አድርጉት። አሁን ቀጥታ ወደ ትምህርቱ እንላለን። አሁን ትራንስፖርት ፓናሉን እንዴት እንደምንጠቀም አሳያችኋለሁ። እዚህ ፊት ለፊት የምትመለከቱት ይሄ ነው ትራንስፖርት ፓናል የሚባለው። በዚህ ትራንስፖርት ፓናል ላይ ብዙ የተለያዩ ቱልሶች አሉ፣ ብዙ የምንጠቀምባቸው። ከነዛ ውስጥ ሪኮርድ የምናደርግበት በተኑም እዚህ ይገኛል። ሌሎችም በጣም ጠቃሚ በተኖች አሉ። በቅድሚያ ይሄ ትራንስፖርት ፓነሉ እንደፈለግን ከስተማይዝ እናደርገዋለን። ስንፈልግ ማንጠቀምባቸውን ፓነሎች መደበቅ እንችላለን፣ ሃይድ ማድረግ እንችላለን። የምንፈልጋቸውን ብቻ ማውጣት እንችላለን። አሁን የራይት ክሊክ አድርጌ የማንፈልጋቸውን እየቀነስኳቸው ነው። ለምሳሌ ሜን ትራንስፖርት ፓነሉን ብቻ አስቀርቼ ሌላውን እየቀነስኩት ነው። ሁሉንም መቀነስ ይቻላል፣ ማጥፋት ይቻላል። አሁን የቀረን ይሄኛው ብቻ ነው የቀረን፣ ሜን ትራንስፖርት ፓነሉ ነው የቀረን። ከዚህ በኋላ የምንፈልጋቸውን ትራንስፖርት ፓነሉ ላይ ራይት ክሊክ እናደርግና ማምጣት እንችላለን። የተለያዩ ፊቸሮች አሉት። ለምሳሌ ቨርቹዋል ኪቦርድ የሚል አለ። አንደኛው ላይ ቨርቹዋል ኪቦርድን እንዲታይ ባደርገው እዚህ ቨርቹዋል ኪቦርድ ላይ የሙዚቃ መሳሪያዎች ኪቦርድ ባይኖረን እሱን ተጠቅመን ሙዚቃ መጫወት እንችላለን ማለት ነው። የተለያዩ የሙዚቃ መሳሪያዎችን እዚህ ላይ ጭነን መጠቀም እንችላለን። አሁን ፒያኖ፣ 12ቱንም ድምጾች ናቹራሉንም ሻርፑንም ይጭንልናል። እዚህ ጋር እንደምትመለከቱት ኪው ደብሊው ኢ አር ቲ ዋይ ዩ አይ ይላል። 2 3 5 6 7 ብሎ ደግሞ ሻርፖችን አስቀምጦልናል። በዚህ መሰረት የምንፈልገውን መቅዳት ይችላል። ለምሳሌ ሎኬተሬን አራተኛው ባር ላይ ያደርግና መቅዳት ከፈለኩኝ ይኸው ይህን ፒያኖ ዝም ብዬ ልቅዳ ውስጥ አሁን እንደሰማችሁት በማውዙ ብቻ ተጠቅሜ ሙዚቃ ቀድቻለሁ ማለት ነው። እዚህ ቨርቹዋል ኪቦርድን ተጠቅሜ ሰማችሁት አይደለ? ስለዚህ ይሄ ቨርቹዋል ኪቦርድ እዚሁ ትራንስፖርት ፓነሉ ላይ ይገኛል። ሌላ እንግዲህ ሌሎችንም ይህንን ቨርቹዋል ኪቦርድን እኔ ስለማልጠቀምበት እንዲደበቅ ላድርገውና ሌሎችን እንዲወጡ ላሳያችሁ። አንዳንድ ሁልጊዜ የምንጠቀምባቸው ወሳኝ የሆኑ ቱልሶች አሉ። እነሱን እየመረጣችሁ እንዲታዩ ታደርጋላችሁ።
በዛ መሰረት የምትፈልጉትን ሙዚቃ ማቀናበር ትችላላችሁ። አሁን እነዚህን ላሳያችሁ ያሰብኳቸውን ፊት ለፊት ላይ አምጥቻቸዋለሁ። በቀኝ በኩል ከሚገኘው ልጀምር። እዚህ ጋር ክሊክ የሚለው በኪቦርድ ላይ ሜትሮኖም የምንለው ነው። ስለዚህ ማንኛውንም ሙዚቃ ስንሰራ ይችን ክሊክ እናበራለን። ምክንያቱም እሷን ካላበራን ሪትም መቅዳት አንችልም። የቴምፖውንና ታይም ሲግኒቸሩን የምንረዳበት እንትን ስለሆነች ድምፅ የምትሰጠን ስለሆነች እሷን እናበራታለን ስንቀዳ ማለት ነው። ከዛ ዝቅ ብለን ደግሞ 4/4 ይላል እዚህ ጋር እንደምትመለከቱት። ይሄ 4/4 ታይም ሲግኒቸር ነው። ማንኛውም ሙዚቃ የራሱ የሆነ ታይም ሲግኒቸር አለው። ለምሳሌ ዋልዝን ብንጠቀም 3/4 ነው። እዚህ ጋር ደብል ክሊክ አደርግና 3/4 እጽፋለሁ። 3/4 ስጽፍ አሁን ምን ሆነ? ታይም ሲግኒቸሩ ተቀየረ። ወደ C4 ሆነ፣ 3/4 ሆነ። ዋልዝ ለመቅዳት አሁን ዝግጁ ነው ማለት ነው። ቴምፖን ደግሞ አዘጋጀዋለሁ። ቴምፖ ደግሞ አሁን ዋልዝ ለምሳሌ በ150 ለመቅዳት ብፈልግ 150 ላይ ማውዟን ይዤ ወደ ላይ ባደርጋት ቁጥሩ ይጨምርልኛል። አሁን 120 የሚለው ይሄው 130፣ 140፣ 150 መጣ። ከፈለኩኝ ደብል ክሊክ አድርጌ መጻፍም እችላለሁ። እዚህ ላይ መጻፍ እችላለሁ። ወይም ደግሞ ማውዙን ወደ ላይ ስጎትተው ቁጥሩን ይጨምርልኛል። ያስፈልጋል ይሄ ማለት ነው። ስለዚህ ክሊኩን አበራና መቅዳት እችላለሁ። አሁን ሌላ በጣም ወሳኝ የሆነው ነገር ምንድን ነው? ሎኬተሮቹን የምንወስንበት ቦታ ነው። እዚህ ጋር ማስመሪያው ላይ አናቱ ላይ ከርሰራችንን ስናደርግ የእርሳስ ምልክት ይመጣልናል። በዛ መሰረት ለምሳሌ እዚህ አሁን 12ኛ ባር ላይ ክሊክ ባደርግ ከዚህ ነው የሚጀምረው ማለት ነው። እቺ ሎኬተር እዚህ ጋር መታልኛለች ሎኬተሯ። ነገር ግን ከፈለኩም እዚህ ትራንስፖርት ፓነሉ ላይ ሎኬተሩን አገኘዋለሁ። እዚህ ጋር እንደምትመለከቱት ኤል እና ራይት የሚሉ አሉ። ኤል የሚለው ሌፍት ማለት ነው። በሌፍት በኩል በግራ በኩል ሎኬተሩ ያለበት ቦታ ነው። 12ኛ ባር ላይ ነው። በራይት በኩልም ስንመለከት 12ኛ ባር ነው። ወደፊት ምንም ሌፍቱም ራይቱም አንድ ቦታ ላይ ነው የሚገኙት። ሙዚቃ ከሰራን በኋላ ግን ሌፍቱን የሙዚቃችን መጀመሪያ ላይ፣ ራይቱን ደግሞ የሙዚቃችን መጨረሻ ላይ አድርገን ነው ኤክስፖርት የምናደርገው። ወደ ኦዲዮ ስንቀይረው ሙዚቃውን ሌፍቱን እዛ ቦታ እናደርጋለን መጀመሪያ ላይ፣ ራይቱን ደግሞ የሙዚቃችን መጨረሻ ላይ አድርገን ኤክስፖርት አድርገን ኦዲዮን ማውጣት እንችላለን። ለመቅዳት ስለፈለግን አሁን ሁለቱም ሌፍቱም ራይቱም ሎኬተሮች አንድ ቦታ ቢሆኑ ችግር የለውም። ስለዚህ 12ኛ ባር ላይ ሁለቱም ሌፍቱም ራይቱም አሉ ማለት ነው። ይሄ በዚህ እንዳለ አሁን የምፈልገውን ነገር ሙዚቃ መቅዳት እችላለሁ። ለምሳሌ ዋልዝ ስለሆነ አሁን ቀዳልኝ ማለት ነው። ሎኬተሩን አብርቼ ከዛ ኳንታይዝ አድርጓለሁ። በትሪፕሌት ሳይሆን 1/16ኛ ኳንታይዝ አድርጓለሁ። ምናልባት ከዚህ በፊት ይሄንን እንዴት ኳንታይዝ እንደምታደርጉ አሳይቻችኋለሁ። አሁን ይሄንን ከቀዳችሁ በኋላ ኳንታይዝ አድርጋችሁ
እንደዚህ ያልተስተካከለ ነገር ካለ ታስተካክሉታላችሁ። ራሳችሁ በማውዙ ማስተካከል ትችላላችሁ። አንዳንድ ጊዜ ኳንታይዝ ስታደርጉት ትክክለኛው ቦታ ላይ ላይመጣ ይችላል። ካጫወታችን የተነሳ ፐርፌክት ትክክለኛውን ቦታ አግኝተን ካልተጫወትን እንደዛ አይነት ስለዚህ አሁን ይሄ ዋልዝ ለእናንተ ለማሳየት የቀዳሁት ነው። አሁን አንዴ ከቀዳችሁ በኋላ ክሊኩን ታጠፉታላችሁ። እዚህ ጋር ምንም አይሰርም። ምክንያቱም መጀመሪያ ለመቅዳት እንዲመቻችሁ ብቻ ነው ክሊኩን የምታበሩት። አሁን አጥፍቼዋለሁ። አሁን ይችኛዋን የሰራዋትን ዋልዝ ቢት ራሱ እየደጋገመ እንዲጫወትልኝ ከፈለኩኝ ምንድነው የማደርገው? እንግዲህ እዚች ጋር ቀደም ያድርገዋለሁ። ሎኬተሬን ከ15ኛው ቻናል እስከ 19ኛው ቻናል ድረስ ሌፍቱን 15ኛው ራይቱን ደግሞ 19ኛው ቻናል ላይ ማድረግ ይገባኛል ማለት ነው። ስለዚህ እዚህ ጋር እንደምትመለከቱት መጣና ሌፍቱ 15 ላይ ነው ያለው፣ የሙዚቃው መጀመሪያ ላይ ነው። የሙዚቃው መጨረሻ ደግሞ 19ኛው ላይ ለማድረግ ይችኛዋን የታችኛውን ራይቷን እዚህ ጋር ይዤ ወደ ላይ ሳደርጋት እየጨመረልኝ ይመጣል። 19ኛው ላይ አያችሁት? አሁን እዚህ ጋር እንደምትመለከቱት ከ15 እስከ 19 ያለውን ወስኖልኛል ማለት ነው። ያንን ደግሞ ከ15 እስከ 19 ብቻ እየተደጋገመ እንዲጫወት እዚች ጋር ትታያችኋለች ሳይክል የምትላለች። ሳይክል የምትለውን አበራታለሁ። አሁን እሷን ካበራኋት በኋላ ፕሌይ ስለው የሚጫወተው ከ15ኛው እስከ 19ኛው ባር ድረስ ነው ማለት ነው። በቃ ይሄንን ራሱን የሚደጋገምልን። ስለዚህ አሁን እዚህ ጋር ሎኬተሮቹን ሌፍት ሎኬተሩን እና ራይት ሎኬተሩን እንዴት ማስቀመጥ እንደምንችል አሳይቻችኋለሁ። ከዛ ደግሞ ያ ሎኬተሩን አስቀምጠን ሳይክል እንዲያደርግ ከዛ ከሎኬተሩ ውጭ እንዳይጫወት ፕሌይ ስናደርገው ከዛ ከሎኬተሩ ውጭ እንዳይሄድ ይችኛዋን ሳይክል የምትለዋን ታበራታላችሁ። ካልፈለጋችሁት አልፎ እንዲሄድ ከፈለጋችሁ እችን ሳይክል የምትለዋን ታጠፋታላችሁ ማለት ነው። ከፈለጋችሁም እንግዲህ መጨረሻ ላይ አሁን ኮፒ ከማድረጋችን በፊት እዚህ ጋር ሌላ ቱልስ አለ። እዚህ ጋር በላይ በኩል ስፕሊት የምትለዋን የመቀስ ምልክት ያለባትን እሷን አምጥቼ 15ኛው ላይ ቆረጥኩት፣ 19ኛው ላይ ቆርጬ ማጥፋት እችላለሁ። እዚህ ጋር የላጲስ ምልክት አለች፣ በእሷ ሁለቱንም አጠፋሁት ማለት ነው። ስለዚህ ይህንን ኮፒ በማድረግ ሙሉ መዝሙሩ ወይም የምንጫወተው ሙዚቃ በዚህ ሪትም ከሆነ ይህንን ኮፒ እናደርገዋለን። ኮፒ ለማድረግ ሰሌክት ካደረግን በኋላ ኮንትሮል ዲ ነው የምናደርገው። ኮንትሮል ዲ ስናደርገው ኮፒ እያደረገልን ይሄዳል ማለት ነው። ስለዚህ አሁን ሎኬተሮችን እንዴት እንደምንወስን አሳይቻችኋለሁ። ቴምፖ እና ታይም ሲግኒቸሩን እንዴት እንደምናስተካክልም አሳይቻችኋለሁ። እዚህ ጋር ሌላ የምትመለከቱት ባሩን ይቆጥርልናል። ይሄ እዚህ ጋር ያለው 15ኛው ባር ላይ ነው፣ እዚህ 20ኛው ባር ላይ ነው እያለ ይቀጥላል። በዚህ በኩል ደግሞ ያለው ምንድነው የሚያሳየን? ታይሙን ነው የሚያሳየን። እዚህ ጋር በባር ነው የሚቆጥርልን፣ ይሄኛው ደግሞ በጊዜ ነው የሚቆጥርልን፣ በሰዓት ነው የሚቆጥርልን። ሙዚቃው ምን ያህል ደቂቃ ርዝመት እንዳለው ይነግረናል። ይሄኛው ደግሞ ምን ያህል ባር ላይ እንዳለን ይነግረናል ማለት ነው። ለዛሬ ይህንን ካሳያችሁ በሚቀጥለው ጊዜ ደግሞ ሌላ ቪዲዮ ሰርቼ ይዤላችሁ ቀርባለሁ። ስለተከታተላችሁኝ አመሰግናለሁ።